ኖርማሊ በአረበኛው የሚጻፈው ግጭት አለበት፣ የእንግሊዝኛው ግጭት አለበት፣ የግሪኩም እንድዛው ግጭት አለበት። ለምንድነው ይሄ የሆነው? ኦሪጂናሉ መጽሐፍ ቅዱስ የለም፣ ኦሪጂናሉ ማንስክሪፕት የለም። ተግባብተናል። ይሄን ደግሞ ራሳቸው የክርስቲያን ስኮላሮች አዎ ብለው አረጋግጠዋል። አንድ ትምህርት የምሰጥህ አሜሪካን ሀገር የሚገኝ ቆይ ልጨርስ ሀሳቤ አዳምጫለሁ። አሜሪካን ሀገር የሚገኝ ባርት ሄርማን የሚባል የአዲስ ኪዳን አጥንኝና ተመራማሪ አለ። ጎግል ላይ ጽፈህ የት እንዳለ አካባቢው እንዳለ አጣርተህ እዛው አሜሪካን ሂደህ መረዳት ትችላለህ። እሱ የአዲስ ኪዳን አጥኚ ነው፣ ተመራማሪ ነው። ለሰላሳ አመት ካጠና በኋላ ኦሪጂናሉ ማንስክሪፕት የለም፣ ሁሉም መጽሐፍ ቅዱስ በዚህ ዓለም ላይ ያሉት አይመሳሰሉም። ይህም ብቻ ሳይሆን የኦርቶዶክሱ ሰብአዎች በቃናቸው ይዘው መጽሐፍ ቅዱስ ኦሪጂናል የለም ሲባል አይ ቁርአንማ የለም ብሎ አረብኛ ወደ ቋንቋ ይዘው የመጣው እኮ በስምንተኛ ክፍለ ዘመን ነው። መሐመድ መስጊድ ስለምናከብር ነው እንጂ እያዳምጥ አዳምጥ ቆይ ስለምናከብር ነው እንጂ እያዳምጥ ነው ያለው። ብዙ አዳምጥ ቆይ ልጨርስ ቆይ አክብረንህ ነው ዝም ያለ እንጂ ብዙ ሚስ ኢንፎርሜሽን አለብህ። እዮዳር ዝም በል። በጣም ብዙ ሚስ ኢንፎርሜሽን አለብህ። አክብረንህ ነው ዝም ያለን ብዙ ሚስ ኢንፎርሜሽን አለብህ። ለ አይደለም መጽሐፍ ቅዱስ ኦሪጂናሉ የለም። የክርስቲያን ስኮላሮች ቁርአን ታወዳለህ እኮ ሴት ልጅ ከወንድ ጋር እኮ በቁርአን መከራከር አትችልም። ለ አረንጎ ጨዋሶቹ እንዴ እንዴ መከራከር አትችልም። ንግግሩ ሰው ትግባ ዋሻው እንዴ? ለ አይደለም ቆይ እኔ ሀሳቤንም አላጨረሰኝም። ላ አይደለም ቆይ የት ጋር ነው ዘለህ የምትሄደው? እዚህ ጋር ካለው አብላፊ ወይም ምጫወት አደረግከው ነው አይደለም እየተናገርክ አንተ እኮ ተናገርክ። አሁን አንተ መጽሐፍ ቅዱስ ኦሪጂናሉ የለም ሲባል አይ ቁርአን ኦሪጂናሉ ማስናል ነው የፈለግከው አንተ። ቆይ እኩልነት ነው የፈለግከው? እኩል እኮ የለም ካልሽ አንቺም የለሽም። አዎ የለም ስለሆንኩኝ ሁለታችን አለ አለ። ስለዚህ እኔ ድሃ ነኝ እናንተም ድሃ ነህ ነው እንዴ? እኔ ድሃ ነኝ እናንተም ድሃ ነህ ነው? እኔ የለኝም እናንተም የለኝም ነው አይደል እንዴ? መሐመድ በነበረበት እኮ አረበኛ ፎላቶች አልነበረም። ሚስ ኢንፎርሜሽን ይቀርሃል እንካ ልንገር፣ ሚስ ኢንፎርሜሽን ይቀርሃል። አንቺ ሚስ ኢንፎርሜሽን ይቀርሻል። አዳምጥ፣ እዮዳብ አዳምጥ። አንተ እኮ መጀመሪያ ይቅርታልኩልኝ የለም እንዲህ የሚባል እኮ ነገር አጥና፣ እንካ ልንገር፣ አጥና አንብብ። ማሜ ካልተካክሽ እናደርጋለን። ላ አይደለም፣ አጥናና አንብብ፣ ሂደህ ጠይቅ፣ ማንንም ጠይቅ። ለአንድ ሚስ ኢንፎርሜሽን ብዙ ሚስ ኢንፎርሜሽን አለ፣ በጣም ብዙ ሚስ ኢንፎርሜሽን አለ። እንዲህ በጣም ብዙ ሚስ ኢንፎርሜሽን አለ። በራሴ መጽሐፍ ቅዱስ ለራሴ ብቻ ሳይሆን ስለ እናንተም ለማወቅ እየሞከርኩ ነው። አነባለሁ፣ አጠናለሁ፣ የምናገረውን ነገር የማወቅ ነው። ፐርፌክት ነኝ እያልኩ ነገር ግን እዚህ ይኸውልሽ 2100 ሰው እያየሽ ነው። አንቺ ነሽ እኔን ዲስስፔክት እያደረግሽኝ። አታውቅም በደንብ አጥና ምናምን ትይኛለሽ። ተበርዟልና ቁርአንም ይበረዝልኝ እያልክ እኮ ነው። ቁርአን አልተበረዘ። ስኮላሮቻችን ልንገርሽ፣ ቁርአንን ጠፍቶ እንደገና በአስራተኛ ክፍለ ዘመን ተጠቁሞ ተጽፏል። ይህን ቃል በቃል አቅርብልሻለሁ። ስቶሪያኖችም በኮሌጅ ደረጃ ያሰሩታል። ይህን በኮሌጅ ደረጃ ሱ እናደርጋለን። መጽሐፍ እንዴት ነበር ፕረንት የሚደረገው? በሰባተኛ ክፍለ ዘመን፣ በስምንተኛ ክፍለ ዘመን፣ በዘጠነኛ ክፍለ ዘመን መጽሐፍ እንዴት ነበር የሚታተመው? መሰረት አላስወራሽም፣ መሲ አላስወራሽም፣ ጠሮኒያ ቀጠሮ ይዤ የምወጣው ማለት ነው። እዮዳ እየተከራከርኩ ነው ስለምናስበቃ እርሱንም እመጣላችኋለሁ። የእናታችን አይሻን እንጨርስ። በሌላ እምነት ጋር እንደ ትችት የምታነሳው ነገር ከኔ ዘንድ ያ ነገር እንዴት ነው ብለህ ልታገናዝቡም ይገባል። ግልጽ ነው አይደለ? ልግለጽላችሁ እንደ ምሳሌ። በነገራችን ላይ በመጀመሪያ መጽሐፍ ቅዱስ ላይ
አንድ ሰው በዚች ሴት ልጅ በዚህ የእድሜ ደረጃዋ ታግባ ብሎ በቁጥር መልክ የተቀመጠ የለም። በዘጠኝ ዓመቷ ወይም በዚህ እድሜዋ ያገባች ወንጀል ነው ኃጢአት ነው አልተባለም። ግልጽ ነው አይደለ? ይህ እስካልሆነ ድረስ አንተ መተህ ዘጠኝ ዓመት ያገባች ሴት ብለህ መለኮታዊ ቃል ባላስቀምጠልህ ላይ ሌላን አካል ሄደህ መተቸት፣ ይሄ ከእምነትህ ወይም ከመለኮታዊ ቃልህ ትዕዛዝ ውጭ እንደሆንክ ነው የሚያሳየው። አንድ ሌላው ነገር ሰምታችሁት የማታውቁን ሊሆን ይችላል። በመጽሐፍ ቅዱስ መሰረት አንድ ነቢይ ይስሐቅ ማለት ነው የሶስት ዓመት ልጅ እንዳገባ ታውቃላችሁ? ይስሐቅ የአርባ ዓመት ሰው ሆኖ የሶስት ዓመት ልጅ ርብቃን አግብቷታል። ግልጽ ነው አይደል? ጥቅሱን እያንዳንዱን ላሳያችሁ እችላለሁ። አሁን እዚሁ ልብ ብላችሁ ስሙኝ፣ ተከተሉኝ። የአርባ ዓመት ሰው የሶስት ዓመት ልጅ አብርሃምን እንደምትወልድ ማን ነው? አብርሃም ማን ነው? የአብርሃም ሚስት ሳራ፣ ተከተሉኝ። እዚህ ላይ ሳራ ይስሐቅን እንደምትወልድ የተበሰረችው በስንት ዓመቷ ነው ይላል መጽሐፍ ቅዱስ? በዘጠና ዓመቷ። ግልጽ ነው አይደለ? በዘጠና ዓመቷ ሳራ ይስሐቅን እንደምትወልድ ተበሰረች። ልብ ብላችሁ ስሙኝ፣ ወለደች። በመቶ 27 ዓመቷ ሞተች ይላል ለዚያው መጽሐፍ ቅዱስ። ስንት ማለት ነው? ከዘጠና እስከ 127 37 ዓመት ማለት ነው። ስለዚህ እርሷ የዛኔ ስትሞት ይስሐቅ ስንት ዓመቱ ነበር? አሁንም ለአሴ አይደለም ለወንድማችን ይማንስ ለእህታችን ኢማን ለእህታችን ዙዙ ለእህታችን ኢቱ ስለ አድኖ ለነሱ አያድንም። ለነሱ አይሰራም። ለነሱ ኢየሱስ ክርስቶስ ነቢይ እንጂ ጌታ አይደለም። ለእኔ አያድኑም፣ ለእኔ ኃይል የላቸውም ነው ያለችው። ለእሷ የላቸውም፣ ለሚያምኑት ብቻ ነው ኃይል ያለው። ይሄንን ቆም ብለን ደግመን እንየው። ለእሷ አሁንም የላቸውም። በንጽጽርም ሲያስተምሩ ወንድምናቶች እዚህ ጋ ያሉት ነገርን ልንገራቸው። አራት ነጥብ ብሎ ዘርዝሮታል። ልንገራችሁ በንጽጽር ሲሰሩም እስልምና ቤት ስትገቡ ስለ ኢሳ ኢየሱስ ክርስቶስ ሲያስተምሩ ነቢይ ብለው እንደሚያስተምሩ አምናችሁ ግቡ። ነቢይ አይወልድም አይዋልድም፣ ነቢይ ነው። ደሴ በዛ ነገር ነው የሚያምኑት። እባካችሁ ቆም ብላችሁ አስቡ። ለእሷ ለመላው ሙስሊም አሁንም ልድገምላችሁ፣ ተቃውሞ ይከፈላል። ለመላው ሙስሊም ለመላው የተዋህዶ ልጆች የምነግራችሁ ሙስሊም የተባለ በሙሉ በስዕለ አድኅኖ አያምኑ፣ በኢየሱስ ክርስቶስ ጌትነት አያምኑ፣ በድንግል አማላጅነት አያምኑም። ይሄን መኑ። ይሄን ካመናችሁ ነው የምትገቡ። ስለዚህ እኔ ነው ያለችው፣ እኔ አላምንበትም፣ እኔን አይመለከተኝም ነው ያለችው። ያ ማለት ይቅርታ የሚያስጠይቅ አይደለም፣ ትክክለኛ ነገር ነው ያለችው ነው። ዝም ብላ ባልተሳሳተችው ተሳሳች ብለሽ እመኝ ማለትማ የማይሆን ነገር። ባልተሳሳተችው ባልዋሸችው ሀቂቋንማ ለምን እንወስዳለን? ለምንድን ነው የምንወስድባት? ያልተሳሳተችውን ነገር ተሳሳች በግድ ተሳስተሻል ተብሎ የሚደረግ ነገርማ በጣም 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 ያሳዝናል። ይሄ ነገር መታረም አለበት። አንዳንድ ሴቶች እዚህ ጋር መታችሁ የምትናገሩት ማለት ነው። ስለዚህ እሱ ነገር እንዲታረም ፈልጋለሁ። አልተሳሳተችም ባለችው ነገር ላይ ቪዲዮውን ደግማችሁ ሚሊየን ጊዜ ለእኔ ነው ያለችው። ለሙስሊም አያድኑ። ስለዚህ በዚህ ነገር ላይ ባልተሳሳተችው ይቅርታ ጠይቂ ማለት ሃይማኖትሽን